የመሬት እኔን ይገባኛል ብዬ የጠየቁት መሬት ያው በእናቴ ነው የሚገኘው፣ ወይም ደግሞ በፍርድ ቤት የውርስ አስመስክር ያውጥቼ ወደ መሬት አስተዳደር እየቀረቡ ያው ስጣቸው እንዲሰራ ለተባለ እዛ ያው ያንን ይዤ ወረቀት ቀርቤ ያው ሳየው ወቅታዊ ያው ሰው ይበዛል አንዳንድ እጀ ወረፋ በመያዝ ነው ምናምን ተብሎ ወደ 2 ቀን ወረፋ ስዤ ወረፋ እየደረሰ ግን አንዴ ተቀብሎኝ አኑሮት ቆይ በቃ ሰራዋለሁ እዛ ቁጭ ስል ምናምን ብሎ እዞት ሁሉ ቆይቶ ሲመለስ ያው አኑሮት አገኘሁትኝ። ከዛ ረስቶት ኋላ እነዚያውም ተቀምጬ ሰባውን ታውን ሲጠራኛል ብዬ አንስቼ እንደገና ያንን ደብተሬን በእናቴ ስም ያለውን ደብተርና ወረቀቴን ከፍርድ ቤት የተላከውን ጥለብኝ አገኘሁት እኮ ምናምን ብዬ አንስቼ እንደገና ነገና ያንተን አስቀድማለሁ ምናምን አለኝ። ተነስቼ ያንን እጀሩ ተመልሼ ቤቴ ነው ነው። ከዛ በኋላ በበነገተው መጥቼ ደግሞ ወረፋ ስዝ ደግሞ ጤና መድን ያልከፈለ እንዳታስተናግዱ የሚል ደግሞ ሀሳብ ደግሞ እዛ ላይ ተነገረ። ጤና መድን ካልከፈለ አናስተናግድም ተብለ የከፈልሁበትን ድሮ ጣምጣና መዝግብ ቅድሜ ይሰራላት ተባለ። ያኔ ጤና መድን ሮጬ ይዤ መጣሁ። አሳየው ይሰራለት ተባለ፣ ግን ደግሞ አሁንም ሳይሰራ ቀረ። አጋጣሚ አንገብጋቢ ችግር ነበረብኝ። ከሰዓት ሲባል ከጧት ሰዓት ደግሞ ተሬ ሲያልፈኝ ከሰዓት ደግሞ የመጠበቅ አቅም የለኝም ነበር። እዛለት ተነስቼ የቤተ ክርስቲያን ጉዳይ የታዘዝኩ ነበር፣ በዛ ሄድኩኝ። ከዛ ነገ ዛሬ መባሉ ሲበዛብኝ የቀን ስራ እየሰራው ነው። የሆነ የምንትም ያው የሽሮ ሳጣ እዛ በሳምንትም በዛም ሰድ እንትን ስለ አመት ባሉ የሆነ ደግሞ ተጠጋ ሰራውን ቢሮአቸው ቋሚነት እንደራሱ የለው ግብርና ናቸው ተብሎ ግብርና ስነድ እናጣቸዋለን። ስደውል ደግሞ ያው ሌላ ትቸት እንትን የምናየው ነገር ኑሮ ሄደናል ምናምን ይባላል። ያውን ዛሬ ደግሞ በአጋጣሚ ደግሞ አሁንም መብራት ስለሌለ እዚህ ያገኛቸዋለሁ ብዬ መጣሁ። አሁንም ደግሞ የሉም። ስለዚህ ብዙ ሰዓቶች አሁን በእኔ እድሜ እንደዚህ እየተጉላለሁ ነው ያለሁት። ሰርቼ ማግኘት ያለብኝ የዕለት ፍላጎትን ለት ከለት ሰርቼ ነው የምተዳደር። የዕለት ጉሮሮ የመሞላ ሽሮ ገዝቼ ነው የምበላው። የቀን ስራ ጠጉር ቤት ነው ባለሙያ መሞክር ያንን ሰርቼ ነው የምበላ። ግን ያንን እየዘጋው እንትን ስል ደንበኛም እየራቀኝ ነው። ስለዚህ ወደ ውስጤ ትንሽ የማማረር ስሜት መሆኑም እየተገባኝ ነው ማለት ነው በዚህ በአገልግሎት ጉዳይ። ምክንያቱም ወረፋውን እንደ ህብረተሰቡ ጠብቂያለሁ። አንድ ያሉ ወደ 2 ቀን ቁጭ እያልኩኝ ወረፋ ሲያልፍ ግን ሌላ ውስጣዊ ስሜት አለ። ያንተው ችግር የለውም በቃ እነዚህ እንስራቸውና ነገና ነገ ቅድሚያ ሰራላለሁ ይባል ያቺ ጉጉት ኖረ ይሄ ደግሞ አሁንም ስል ደግሞ አሁን ደግሞ ሌላ ሰው በቃ ይሄ ሰው በስቶ እኮ ነው እንዴት ወይ ነከል እነዚህ ሰዎች ይፍቀዱልና ልስራል መባል ንግግሮችም አሉ። ከዛ በኋላ እኔም ተስፋ ቆረጥ። ምክንያቱም ሌላውን ሰው ስለምለምን እኔ መብቴ ተጠብቆልኝ በወረፋ እንዲሰራልኝ ነበር ፍላጎት እና እነዚህ ነገሮች በማን እስካሁን ድረስ የሆኑት እንጃሉ። እንደገና የኔ ስራ የሚሰራ ይህ መሬት አስተዳደር ራሱ ባለሙያው ጥፎበት ቀበሌ ላይ ብዙ ቀን ተለጥፎ ቆይቶ ነው የደብተር የሚሰራልኝ። እኔ ግን ደብተሬን አሰርቼ መሬት ባለቤት ሆኜ ተበድሬ ነግጄ ራሴ መለወጥ ነው ራዕዬ ነበር። ራዕዬ ግን ተቋርጧል ከዚህ ጋር ማለት ነው፣ እየተሳካልኝ አይደለም። ስለዚህ ደብተሩ ቢሰራልኝ በወቅቱ የነገር ፍላጎቴ ቢሟላ ወደ መንግስት ተጠግቼ ተበድሬ በዚያች ገንዘብ ነግጄ ነው ራሴ መለወጥ ነበር እቅድ የነበር። እነዚህ መጉላላትም አለ። ስለዚህ እስኪ 3ኛ ወሬን ገባው። 2 ወሩ አልቋል፣ ወደ 3ኛ ወሬ አሁን እየገባው ነው ማለት ነው። ስለዚህ የኔ የስራ ፍላጎቴ እንደዚህ ለምንድን ነው? እኔ የቀን ስራ እየሰራው እኮ ባለ ብዙ ቀን ተጉላለሁ ስል እና እኔ ምን ላድርግ እንዴ? ምሰራው እኔ በአገልግሎቴ እየሰራው ነው የሚባል ምላሽ እንትን አለ። ስለዚህ እኔም ያው እንግዲህ ከተማው ሊገባ ነው ምናምን እየተባለ ብዙዎችን በወዳጅነትም ሆነ በተለያየ ነገር የሚያስቀድሙ ነገር ስራዎች ይታያል።